ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ ሰላም በእያላችሁበት ይድረስ እያልኩ ወደ ሰበር መረጃዎች ሳልፍ በመጀመሪያ አርስተ ጉዳዮችን አቀርባለሁኝ። በዛሬው ዕለት ዶክተር ግሩም ዘለቀ ዝምታውን ሰበሩ የሚል እንዲሁም ደግሞ የኦቦ ሽመልስ ቃለ መጠይቅ ትክክለኛ ትርጉም እንደወረደ እናቀርብበት እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ ሽልማት አሸነፉ የሚሉ አርስተ ጉዳዮች አሉ። ወደ ዝርዝሩ አልፋለሁኝ። ወደ መጀመሪያው አርስተ ጉዳይ ሳልፍ በተለይ ዶክተር ግሩም ዘለቀ የዶክተር አብይ ድጋፊና ለኖቤል ሽልማት እንዲታጭ ፕሮፖዝ ያደረጉ እንደነበር ይታወሳል። ዘር ማጥፋት ተፈጽሟል ወይስ አልተፈጸመም በሚል ጉዳይ ላይ ዝምታቸውን ሰበሩ የሚል ነው። በተለይም በጅማ፣ ሆለታ፣ ሻምቦ፣ ከሚሴ፣ ወሎ፣ አሰላ፣ ሻሸመኔ፣ አውዳይ፣ አዳባ፣ ባሌሮቤ እና ሌሎች አካባቢዎችም ኦሮሞ ባልሆኑ ኢትዮጵያውያን በተለይም በአማራ በጉራጌዎችና ኦርቶዶክስ ኦሮሞ በሆኑ ላይ ጉዳት ብቻ ሳይሆን ግድያዎች ከተጀመሩ ሰንብተዋል። የጅምላ ግድያ ሲፈጸም የዘር ማጥፋት ወይም እንዲሁም መሆኑን ለማረጋገጥ የሁለት ብሔሮች ጥላቻ ብቻ መሆን አይጠበቅበት። በተለይ በኦሮሚያ በተፈጸመው ግድያ ትኩረት ያደረገው ነፍጠኝነት በሚለው ሰፋ ያለ ይዘት ያለው አባባል ሲሆን ይህ ደግሞ ጥንት ከአማራነት ጋር ብቻ የሚታይ የነበረ ቢሆንም አሁን ግን ከማንኛውም ብሔረሰብ የመጡ የኦርቶዶክስ አማኞችንም ይጨምራል። ዞሮ ዞሮ ግድያዎቹ ኢላማ ያደረጉት በተወሰኑ ማህበረሰብ ወይንም ቡድን ላይ ነው ይላሉ። የኦሮሚያ ፖሊስ የብሔርና የሃይማኖት ግጭት ለማስመሰል ሙከራ ተደርጓል በማለት የክህደት ቃል ሰጥቷል። ግድያዎቹ በሰዎችና በንብረት ላይ የደረሱት ጉዳቶች የጅምላ የዘር ጥቃት መሆኑን የመንግስት ባለስልጣኖች እየካዱ ነው። ፖሊስ ጉዳዩን አቅልሎ ያልተገባ ድርጊት በማለት አሳንሶታል። ይህ ክህደት ነው ይላሉ። ክብራትና ክብራን አርማጆቻችን፣ በኢትዮጵያ በኦሮሞ አክራሪዎች ሲፈጸሙ የነበሩት ዘርንና ኦርቶዶክሳዊነትን ትኩረት ያደረጉ ነበሩ። ከሩዋንዳ የሚለዩበት ሁለት ነገር አለ። አንደኛው የተገደለው ሰው ቁጥር ማነሱ ሲሆን፣ ሁለተኛው ደግሞ ግድያዎቹ የተፈጸሙት በተለያዩ ጊዜያትና ቦታዎች ስለሆኑ ብቻ ነው። በኦሮሞ አክራሪዎች የተገደሉት ቁጥር እንደ ሩዋንዳ ብዙ ሊሆን ያልተቻለው የሚፈራው ያህል የውጭ ኃይሎች ጣልቃ ገብነት ባለመኖሩና ከላይ የተጠቀሱትን እነዚህ ኦርጋናይዜሽን እና ፕሪፓሬሽን በበቂ ደረጃ ማድረግ ባለመቻሉ ነው። በአጠቃላይ ስናየው ከላይ የተጠቀሱት የዘር ማጥፋት ስለመፈጸሙ የሚያከራክር ጉዳይ አይደለም። እንደ ሩዋንዳው አንዱ ገጽታ የመንግስት ተቋማት በወንጀሉ መሳተፋቸው ነው። የኦሮሚያ ፖሊስ የተሳተፈበት ብልጽግና ፓርቲ ውስጥ ያሉ የኦሮሞ አመራሮች የተሳተፉበት ዘርና ሃይማኖት ላይ ያተኮረ የዘር ማጥፋት ነው። ተጠያቂው ማን ነው ሲሉ፣ አንደኛ የኦሮሚያ ክልላዊ መንግስት እንዲሁም ደግሞ ብልጽግና ፓርቲ ነው በማለት ያጠቃልላሉ። ይህንን ካልኩኝ ወደ ሁለተኛው ሰበር መረጃ ይሳልፍ። የኦቦ ሽመልስ ቃለ መጠይቅ ትክክለኛ ትርጉም እንደወረደ ላቀርብላችሁ ወዳለሁኝ። ይህ አድግ የተሰራው ለህወሓት ነውና የተሰራበት ምክንያት ደግሞ ስልጣን ላይ ለመቆየት ነው። እኛም ብልጽግናን የሰራ ነው ከስልጣን ለመውረድ አይደለም። ብልጽግና ደግሞ ወደዳችሁም ጠላችሁም የኛ ነው። እኛንን የሰራ ነው እኛ እንደሚሆነን አድርገን። ስለዚህ ህወሓት እንዲሆነው ነበር ኢህአዴግን የሰራው። የቀድሞዎቹ የኦህዴድ መስራች ሰዎች ለመታገል ሞክረዋል። ገና ሲፈጠር ኢህአዴግ ግን አልቻሉም። ያልተቻለበት ምክንያት ደግሞ ጠበንጃ ስለሌላቸው ኃይል ስለሌላቸው ነው። ሳይመሰረት በፊት አሁን የምናወራውን አንስተው ነበር። አሁን ዶክተር ቢቄላ ያነሳውን ነገር ሁላ አንስተው ነበር። እነ ኢብራሂም መልካ ተገምግመው የተባረሩት በዚህ ነው። ስለ ውክልና፣ ስለ ፍትሐዊነት ስለ ጠየቁ ግን ሜጆሪቲና ማይኖሪቲ የሚያደርጉበት ኢንስትሩመንት ስለሆነ ማይኖሪቲና ማጆሪቲ አድርገው እዚህ ሀገር ላይ የማዕከላዊ መንግስት ስልጣንን ለመቆጣጠር ሲባል ነው አሳምረው የሰሩት። ከተሰራበት መንገድ ውጪ እንዳያድግ ደግሞ ሲንከባከቡት ኖሩ። የተንከባከቡት በመጀመሪያ ዙር በሞግዚት ነው። እነ ሰለሞን ጢሞ፣ እነ ቢተው በላይ በእና በመሳሰሉ ሲንከባከቡት ነበር። ሞግዚትን እንደ ምንም በትግል ማሸነፍ ሲቻል ደግሞ ኢንተርናል ክሊክ ገነቡ ማለት ነው። በክሊክ ደግሞ ሲንከባከቡት ቆዩ። ይህ እውነት ነው። ስለዚህ በ2008 ክረምት ውስጥ ሊቀመንበር መቀየር ሲቻል ነው ትግሉ እንደ አቅጣጫ የያዘው። ህወሓትም እንደ ኢህአዴግ እኛ ሳናውቅ ሊቀመንበር ቀየራችሁ፣ እኛ ሳናውቅ ፕሬዝዳንት ሾማችሁ ብለው ያበዱት ማለት ነው። ማበዳቸውም ልክ ነው።
ስለዚህ ቁጭ ተብሎ አማራጭ ሲሰላ በሶስት መንገድ ለውጥ ማምጣት እንችላለን ተባለ። አንደኛው አብዮት እና ከህር ተባለ። አንዱ አማራጭ እሱ ነበር። አብዮት አይሆንም፣ ሌላ ችግር ያመጣል፣ እንደዛ አይነት ዝግጅት የለንም፣ ፕላስ ሁልጊዜ ከዜሮ መጀመር ነው የሚሆነው ተብሎ አብዮት ለፍጥነት ጥሩ ነው፣ ጣጣ የለውም፣ ጭቅጭቅ የለውም፣ የጨረስከውን ጨርሰህ ወደ አንድ አቅጣጫ ታወጣለህ፣ ማሰር ያለብህን አስረህ ማለት ነው። ያ መንገዱን ቢያቃለለንም ለኦሮሞ ሌላ ጠላት፣ ለኦሮሞ ሌላ ቁስል፣ ሌላ ቂም ሌላኛው አካል ላይ ይፈጥራል። ብለን ቂም በቀል ጥላቻ አብዮት አይበጀንም አያዋጣንም ተብሎ ነው ተጠንቶ የተተው። ይህ አማራጭ እንዲቀየር ሁለተኛው በኢቮሉሽነሪ መንገድ ለውጥ ማምጣት ነው። ቀስ በቀስ ያም ሰዎቹ ጉልበት ስላላቸው ስልጣን ስላላቸው ኢዝሊ መልሰው ሊያፈርሱ ስለሚችሉ የሚላላክላቸው ስለማያጡ ከኛ ውስጥም የሚላላክላቸው ብዙ ስለሆነ ብዙ ሰልፍም ስላለ ጊዜ ከሰጠናቸው ደግሞ ሪጌን ማድረግ ይችላሉ ብለን በኢቮሉሽነሪ መንገድ መለወጥ አይቻልም ተባለ። ሶስተኛው ለውጥ ምርጫ መንገድ ሪፎርም ነው። ሪፎርም ትንሽ ፍጥነትም አለው፣ ስትራክቸራሊ ነገሩን ለመቀየርም ተመቻችቶ መንገድ አለው። ኢንቢትዊን ስለሆነ ሌላውንም ህዝብ ሳያስደነብሩ ዘመድ እያበዙ እያፈሩ የኦሮሞን ጥያቄ እና ፍላጎት በሪፎርም መንገድ መመለስ እንችላለን ተብሎ ነው ሪፎርም የተመረጠው። ይህ ነው በ2009 በድርጅት ኮንፈረንስ ወንሰነን የተገባንበት። ይህ ሪፎርም ቤዚካሊ ብዙ ሪፎርም አለ፣ ግን ሪፎርምን በሙሉ መንገድ ለማካሄድ ኦሮሚያ ውስጥ አጀንዳ እያነሱ ለማቀበል እነሱን ኮርነር ለማድረግ ብዙ ነገር አድርገናል። የመሬቱን ታስታውሱታላችሁ፣ የማዕድኑን ታስታውሱታላችሁ፣ የህገወጥ ንግድን ታስታውሱታላችሁ፣ ስለ ኮንትሮባንድ ታስታውሳላችሁ፣ ስለ አዲስ አበባ ታስታውሳላችሁ፣ ስለ አፋን ኦሮሞ ብዙ አጀንዳዎችን ፈጥረን እረፍት ለመንሳት አዲስ አበባ ቄሮ ስለምትሉትም ትንሽ ያው እነ ፍቃዱና እንሱን አያካትትም እንጂ እኔ ቄሮ ነኝ። ይህን ቄሮን ወደርክም ጠላህም ኦህዴድ ነው የፈጠረው። እዚህ ውስጥ ያላችሁ ያንግ የሆናችሁትን ያሳየን ኦህዴድ ነው። ትምህርት ቤት በሙሉ ኦሮሚያ እንዲከፈት ተደርጎ እንዲማር የተደረገው በኦህዴድ ነው። የዚህ ዘመን ቄሮ ኮንሽየስ ስለሆነ ፌርለስ ሆኖ እንዲሄድ ያደረግነው ስለተማረ ነው፣ ኮንሽየስ ስለሆነ ነው ይላሉ። ሶ አብዮቱ በሚካሄድበት ጊዜ በነበሩት አመታት ብዙ ነገሮች አሉ ማለት ነው። ወደፊት በታሪክ የምንጽፈው ሰልፍ እየበተንም እያወጣንም ነበር ማለት ነው። አሁን ሁሉም ሰው እንዲህ አድርገን እያለ የሚያወራው አይደለም ማለት ነው። ከውጭም ከውስጥም ሁሉንም ኮርኔት አድርገን ቁማሩን በደንብ ነው የተጫወት ነው። ቁማሩን ስለተጫወትን ነው የበላ ነው መጨረሻ ላይ እንጂ በቀጥታ የሰጠን ሰው እባካችሁ እንጂ ምን ነው ብሎ የሰጠን የለም። ይህ ክሊርሊ መታወቅ አለበት። ፖለቲካ ደግሞ እናንተ ሰዎች ተንኮል ነው፣ ሌላ ነገር አይደለም። ምን ያክል ተንኮል ትችላለህ ነው፣ ምን ያክል በኢንትሪጉ መጫወት ትችላለህ ነው፣ ምን ያክል ፓወር ካልኩሌት ፕሮፐርሊ ካልኩሌት አድርገህ መጫወት ትችላለህ ነው። ልክ ፍቄ እንዳለው በስሜት አይቻልም። በስሜት ማ ተሞክሯል 100 ይርስ ማሸነፍ የሌላው ትግል ብዙ አድርገናል። ማሸነፍ የሚችል ትግል ያመጣ ነው ካልኩሌት ተደርጎ ስለተሰራ ነው ማለት ነው። ዘመድ ለማብዛት ካልኩሌት ተደርጎ ብዙ ነገር ተሰርቷል። ደቡብ ብዙ ተሰርቷል። ባህር ዳር አባይ ተሄዶ ብዙ ሰርተናል። ብዙ ነው ማለት ነው። የምንችለው ኮንቪንስ አድርገን ያልቻልነውን ኮንፊውዝ አድርገን አሁን የሚያስቸግረ ምንድን ነው? ሌላው ሰው ለምን ኮንፊውዝድ ሆነ ብላችሁ ትጨነቃላችሁ። ምን አገባችሁ? በእንደዚህ አይነት ጨዋታ ነው መጨረሻ ላይ ህወሓት ወደሚሄድበት ግራ ገብቶት ያሳለፈውን ኃይል ሁሉ ከእጁ አውጥተን፣ ደቡንም ከእጁ አውጥተን፣ የአማራን ፓርቲንም ከእጁ አውጥተን፣ እኛ ውስጥም የሚላላኩትን መርምረን አባረን ነው ራሳችንን አጥድተን ተሰልፈን አማራጭ አሳጥተን ነው ወደ ምርጫ እንዲገባ የተደረገው። ህዝቡ ተደራይቷል። አብዮት ነው ያለው፣ እሳት ነው እየነደደ ያለው። ኢንተርናሊ ደግሞ እሱ የሚንጠለጠልባቸውን ሁሉ በትነንበት አንድ ሰው እንዳይኖሮ አድርገን የእኛ ሰው ሲወጣ እና ሲገባ የሚያወራውን ሁላ የምንችለውን በምንችለው አሁን የቤት እመቤት ነን ማለት ነው። ሲሪየስሊ ማለት ነው። እንደዚህ በዋዛ አልመጣም። ምክንያቱም የሚላላክ ብዙ ስላለ ነው። ዛሬም ለመላላክ ሰልፍ የገባው መላላክ ደግሞ ከኛ በላይ የሚችል የለም። ሰው ዋይዝሊ ነው ማለት ነው የተቀበልነው። በጨዋታ ነው የተነጠቅነው። ፓርቲ ሰራን። ይሄው የሰራ ነው ፓርቲ። እንደ ምሁር እንድትረዱ ምን ፈልገው ጅማሬውም ፍጻሜውም የኦሮሞን ህዝብ ጥቅምና ፋይዳ የኢትዮጵያ ብሔር ብሔረሰቦችን ጥቅምና ፋይዳ ማስከበር ነው። ከዚህ ውጭ ምንም አላማ የለውም።
ብልጽግና ፓርቲ የፖለቲካ ፕሮግራሙ ፈቃዱን እንዳባረረው የመተዳደሪያ ደንቡ ሩምን ህዝብ ፍላጎትና ጥቅም እንዲመልስ ነው የተሰራው። እንዳሉት የመጀመሪያውና ዋናው በዚህ ፓርቲ ውስጥ ያለን ተሳትፎ በህዝብ ብዛትና በብሔር ብዛት እንዲሆን ተብሎ ነው የተቀመጠው። በፊት በዛ መላላክም ተሳትፏቸውን ትንሽ ነው። አሁን ተሳትፏችን በህዝባችን ልክ ዲሞክራቲክ በሆነ መንገድ እንዲሆን አድርገን ማለት ነው። አንደኛው ይሄ ነው። ሁለተኛው የፓርቲው ፕሬዝዳንትና ምክትሉ ምርጫ ጉባኤ ይካሄድ ብለን ነው የወሰነው። ሶ 40% ቢሆንኛ ያለን ተሳትፎ በህዝብ ቁጥራችን ልክ ፓርቲው ውስጥ ያለን የ40% ካልመረጥክ ፕሬዝዳንት ሊወይም ሊቀመንበር አይደለም ምክትልም መሆን አትችልም ማለት ነው። ስለዚህ የሀገር ባለቤትነትና ጉዳይ ከስልጣን ጋርም ያለውን በአሰራር ዘግተናል ማለት ነው። ብልጽግና ሚኒመም ካሁን በኋላ የሚመረው ኦሮሞ መሆን አለበት፣ ካልሆነ ደግሞ ኦሮሞ ሊፈቅድለት ይገባል። እንደዛ አይነት ፓርቲ ነው የገነባ ነው። ሁለተኛ ያነሳችሁትን አፋን ኦሮሞን የተመለከተ አንድ ዳታ ልስጣችሁ። በ87 አፋን ኦሮሞ በ13% ከአማርኛ በታች ነበር። አሁን አፋን ኦሮሞ ኢትዮጵያ ውስጥ አማርኛን ከ10% በላይ ይበልጣል። የአማራን ብሔር አላልኩኝም እኔ፣ አፋን ኦሮሞ በተናጋሪ አማርኛ ቋንቋ ይበልጣል ነው ያልኩት። አማርኛ ነው አፋን ኦሮሞን በተናጋሪ ብዛት የሚበልጠው ብላችሁ ካሰባችሁ ትልቅ ስህተት ውስጥ ናችሁ። በኒሻንጉል 37% አፋን ኦሮሞ ይናገራል። ጋምቤላ፣ ሀረሬ፣ ሶማሌ ውስጥ ነው ያልኩት። አማርኛ እየሞተ ነው የመጣው፣ ወደታች ነው እየሄደ ያለው። ሰው አፋን ኦሮሞ ይዋጣል ይሞታል ምናምን የምትሉ ኦሮሞ ይዋጣል የምትሉ ስነ ስርዓት ያዙ። ኦሮሞ እኮ የሆነ ሃንዲካፕድ ነገር አይደለም። ኦሮሞ ወይንም ክኒን አይደለም። ኦሮሞ ድሮም አልተዋጠም፣ በአፋኝ ስርዓት ውስጥም አልተዋጠም። ፎርጌት ኢት። ኦሮሞ ልክ እንደ ዊልቸር እነሱ በኤሲ ውስጥ ኦክሲጅን ሰጥተውት መርፌ ወግተውት እያኖሩት እንዳሉ አስመስለው የሚያወሩልን እነሱ እየዋሹ ነው ያሉት። ኦሮሞን እኔ አላኖረውም፣ አንተም አታኖረውም፣ እኛ ላይ ዲፔንድ አያደርግም የእሱ ኑሮ። ይህን እወቁ። ሰው እዚህ ስቴት ቢልዲንግ ውስጥ የሚወጡ ህግጋት፣ የሚወጡ ስትራቴጂዎች፣ የሚወጡ ስርዓቶች፣ የሚወጡ ሲስተሞች ነው ኦሮሞዎችን በውስጥ ስትሪት የምናደርገው። ሁሉንም ብሔር ብሔረሰብ ወደ ሴንተር የምናመጣው አንስት ቋንቋ ስንል ለሌላው ክልል ተጨንቀን አይደለም። ትግርኛና አማርኛ ኦልሬዲ አለ፣ ፌዴራል ውስጥ በቂ ነው ያለው። ሶስት አምጥንበት ለማውረድ ነው የገባችሁ፣ ለማመጣጠን ይላሉ ቦ ሽመልስ። ሁለቱ ኦልሞስት 90% አላቸው። አሁን ሁሉም ኢንስቲትዩሽን ውስጥ አሁን እኛ የፌዴራል ቋንቋ እናድርግ ስንል ሶማሊኛ፣ አማርኛ እና አፋን ኦሮሞ ስንል በኋላ ፕሮፖርሽናል ይሆናል ማለት ነው። የፌዴራል ፐብሊክ ሰርቪስ ፕሮፖርሽናል ሲሆን ሶስቱ ይገባል ማለት ነው። ሁለቱ የሚጨምር ነገር የለውም ማለት ነው፣ ይወርዳል እንጂ ሶስቱ ናቸው የሚገቡት ማለት ነው። ሰው እኛም አንደኛ ሁሉም እንደ ራሱ ይኖረዋል ማለት ነው። ስለዚህ የሚወጡ ሲስተሞችና ህግጋትንም በዛ መንገድ ነው። የአፋን ኦሮሞ ጉዳይ የእኛን ሞትም አይፈልግም። ሀጂ አፋን ኦሮሞ ተመልሷል። ሰዎች የቋንቋ ፖሊስ ከ2-3 ሳምንት በኋላ ለካቢኔ ይቀርባል። ተጠናቋል፣ ለፌዴራል ካቢኔ ማለት ነው። ፓርቲዎች ወስነዋል። 6 ክልሎች ናቸው እንዲወስኑ የምንፈልገው። እነዛ 6ቱ ክልሎች ደግሞ አሁን እንደ ድሮ አይደለም፣ ፓርቲው ስር ነው የሚተዳደሩት፣ ብልጽግና ስር። ስለዚህ ህግንም ሆነ ምንንም ለማስተካከል ምርጫ ጋር መድረስ ያለብን አይመስለኝም። ስለዚህ ብልጽግና የአፋን ኦሮሞን ጉዳይ መልሶታል። ስለዚህ ለስቴት ቢልዲንግ እድል አለን። ያለን ስልጣን ተጠቅመን እኛም የምትመስል ስቴት መገንባት እንችላለን ነው አንደኛው። ብልጽግና ለዚህ ነው እየገነባ ነው ያለ ነው። ሁለተኛው ብልጽግናን እየገነባን ያለ ነው ለኔሽን ቢልዲንግ ነው። የቀድሞ ኔሽን ቢልዲንግ አቦርትድ ሆኗል። 100 ዓመት ተሞክሮ አንድ ብሔር፣ አንድ ሃይማኖት፣ አንድ ባህል፣ አንድ ሃይማኖት የሚባለው ወድቋል። አሁን እኛ አንድ ኦሮሞ እኛን የምትመስል ኢትዮጵያ መልሰን ሪኮንስትራክት ለማድረግ ሱፐርስትራክቸር ውስጥ ኦሮሞነት እንደመትከል እድል አለን ማለት ነው። እሱ ላይ መስራት እንችላለን። እንደምታውቁት ድንበሩም አልቋል፣ አዋጁም ተጠናቋል። አዋጁ ግን ምንም አይጠቅመንም። እውነቱን ነው የምነግራችሁ፣ ብናጸድቀውም ለስም ነው እንጂ ሎንግ ላስቲንግ ሶሉሽን አያመጣም። አዲስ አበባ ላይ መፍትሄ የሚያመጣው 3 ነገር ነው። አንደኛው ሰውን ማስፈር ነው። በስራ ከማውራት በስራ አትጠይቁን፣ የምንችለውን እያደረግን ነው። ሁለተኛው አዲስ አበባን ኢሬሌቫንት ማድረግ ነው። አዲስ አበባን
irrelevant la maarek yesara nu. Ketsaakalin ka mirch'a bohala yefederal mengistu mekkemecha 4 5 bota la mekfel infelgalen. Zim bulo Addis Ababan besarachin inaskebalen bulo malaflef aydellem. Indet tadergwalle fanjun indet tafeneddwalle. Ahun enya Oromia kelik belay eyelemach nu. Lelaw killel kelik belay eyetegodan. Yih degmo eyehone yallo yefederal mengist Oromia seletekotatero nu. Yefederal mengist bankfel allebet belen belela hizbga ተጨን ቆምበት እየሰራን ነው ስለዚህ ይህን ስናደርግ ኢሬሌቫንት ሆናለች አዲስ አበባ ሶስተኛ አዲስ አበባ ላይ ያለውን ሌላ ኢኮኖሚክ ኦፕሽን መፍጠር ነው ስለዚህ በቂ ዝግጅት አድርገናል አሁን በቅርቡ ለጨፌ እናቀርባለን እድል ስላለን ይህን አድርገን ነው እንጂ የምንፈታው ሰው ማባረር አንችልም ሰው መግደልም አንችልም ማጫረስም አንችልም እንዲህ አድርገን ነው ነገሩን የምንፈታው ብለን ነው እየሄድን ያለ ነው ስለዚህ ከፈጣሪ ጋር ከእውነት ጋር እየሰራን ነው ባለነው ጋር ስራ ጋር ከናንተ ጋር ከሁሉም የኦሮሞ ህዝብ ጋር ብልጽግና ይከተላል የኦሮሚያ ብልጽግና እናረጋግጣለን ምስራቅ አፍሪካን እንመራለን ኢትዮጵያን እንደምትመችን አድርገን እንገነባታለን እየገነባናትም ነው ስለዚህ መክዳት መከዳት የሚባለው ነገር የለም ሊኖርም አይችልም እንዲህ አይነትም ቦታ የለም እንዲህ አይነት አመለካከትም የለም ይሄንኑ ለማለት ነው በርቱ በግልጽ ስለተናገራችሁን እናመስግናችሁ ደላችሁ አፈልጋለሁ ያቶ ሽመልስ አብዲሳ የዛሬ 8 ወር የተናገሩት ንግግር ምንም መደናብር አያስፈልግም እያልን አቶ ሽመልስ እንዳሉት ከሆነ ከሁለት ሳምንት በኋላ ጨፌ ቀርቧል ይጸድቃል ያሉት ነገርን እንኳን ማዝደቅ አልቻሉምና በሆነውስ ባልሆነው መደናገር አያስፈልግም እንላለን አቶ ሽመልስ አሉ ማለት ይሆናል ማለት አይደለም ቢችሉ ያደርጉት ነበር ስላልቻሉ እንጂ ይልቅ የነን የሳበይ ነገር ራሱ የቀድሞ የኦፒዶ ካርዶች ለምን አሁን ይሄንን በድብቅ የቀረጹትን ድምጽ ማውጣት ፈለጉ ሰሞኑን በኦሮሚያ የብልጽግና ፓርቲ በኩል የነበረው ግምገማስ ምን ነበር የሚለው ላይ ነው ማተኮር ለምንስ በኦሮሚያ ብልጽግና ፓርቲ ግምገማ በተጀመረ ማግስት ይህ ድምጽ ግጅ ሊወጣ ቻለ እንላለን ክብራትና ክብራን አድማጆቼ ወደ ሶስተኛው ሰበር መረጃ ይሳልፈ ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካን ከፍተኛ የስፖርት ሽልማት አሸነፉ ይላል ጠቅላይ ሚኒስትሩ ሽልማቱን ያሸነፉት በኢትዮጵያ በተለይ የኦሎምፒክ ስፖርት እንቅስቃሴ ላደረጉት የላቀ አስተዋጽኦ ነው ለኦሎምፒክ ስፖርት እድገት ከፍተኛ ድጋፍ እና አስተዋጽኦ ላደረጉት መሪዎችና ሌሎችም ታዋቂ ሰዎች የሚሰጠውን ሽልማት አሸናፊ መሆናቸውን የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር አኖካ አስተውቃል ማህበሩ ለኦሎምፒክ ስፖርት እንቅስቃሴና አገልግሎቶች ላይ ከፍተኛ ንቅናቄ በማድረግ ላበረከቱ አስተዋጽኦ ጠቅላይ ሚኒስትር አብይ በአፍሪካ የስፖርቱን ዘርፍ ትልቁን ሽልማት መቀዳጀት እንደቻሉ ተገልጿል የስፖርት ማህበሩ ጠቅላይ ሚኒስትሩን ለሽልማት በደማቅ ስነ ስርዓት በቀጣይ በሚመረጥ ቦታና ጊዜ እንደሚያበረክት አስተውቋል የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር አኖካ እንደ አውሮፓውያን ዘመን አቆጣጠር ሰኔ 28 ቀን 1981 የተቋቋመ ሲሆን 54 አፍሪካ ሀገራትንም በአባልነት ያቀፈ ተቋም ነው ዋና መስሪያ ቤቱም በናይጄሪያ አቡጃ ይገኛል ክብራትና ክብራን አድማጮቻችን ለነበረን ቆይታ እያመሰገንኩ ዝግጅታችን ከተመቻችሁ ሰብስክራይብ ላይክ ማድረግን አይርሱ የተለየ አስተያየት ካላችሁ በውስጥ መስመር ኮሜንት ማድረግ ትችላላችሁ ሰላም ቸር ያሰማን